ሩሲያንና ምዕራቡን ዓለም ካብ ለካብ ያፋጠጠው የዩክሬን ጦርነት በዓለም ኢኮኖሚ ላይ ያስከተለው ጫና ቀላል የሚባል ባይሆንም በጦርነቱ በቀጥታ ተፋላሚ የሆኑት ሀገራት ላይ ግን ከፍተኛ ተጽዕኖ ያስከተለ ስለመሆኑ አስረጃ ያስፈልግም። ከሶስት ወራት በኋላ በሚገባው የአውሮፓውያኑ አዲስ ዓመት 2025 የምትጠቀምበትን የበጀት ረቂቅ ይፋ ያደረገችው ሩሲያም ለመከላከያ የበጀተችው በጀት ከ2024 አንጻር በ25% ብልጫ ያሳየ ሆኗል። ለሀገሪቱ ታችኛው ምክር ቤት የቀረበው ረቂቅ 13.5 ትሪሊዮን ሩብል ወይም 145 ቢሊዮን ዶላር ለመከላከያ ወጪዎች እንዲውል የመደበ ሲሆን ከአጠቃላዩ የሩሲያ የ446 ቢሊዮን ዶላር በጀት 32% የሚሸፍን ሆኗል። የተለያዩ ዓለም አቀፍ መረጃዎች እንደሚያመላክቱት ከሆነ የዓለም ልዕለ ሀያል ሀገር እንደሆነች የምትገልጸው አሜሪካ በየዓመቱ ለመከላከያ የምትመድበው በጀት ተወዳዳሪ የለውም። ግሎባል ፋየር ፓወር የተያዘውን የአውሮፓውያን ዓመት የሀገራት በጀት አስመልክተው ባወጣው መረጃ መሰረት አሜሪካ በ831 ቢሊዮን ዶላር በጀት ትመራለች። እስያዊቷ ቻይና ደግሞ በ227 ቢሊዮን ዶላር ትከተላለች። የሶስተኝነቱን ስፍራ የያዘችውና ያለፉትን 952 ቀናት በጦርነት ላይ ያሳለፈችው ሩሲያ ደግሞ 109 ቢሊዮን ዶላር በጅታ እንደነበር መረጃ ያመለክታል። በእርግጥ ሩሲያ እስከ ዓመቱ መጨረሻ ድረስ የመከላከያ ወጪዋ 116 ቢሊዮን ዶላር እንደሚደርስ የሚያመላክቱ መረጃዎችም አሉ። ቀደም ባሉ ቀናት የሩሲያው ፕሬዝዳንት ቭላድሚር ፑቲን የሀገራቸውን ወታደሮች ቁጥር በ180,000 አሳድገው 1.5 ሚሊዮን ለማድረስ እንዲሁም ተጨማሪ 1.4 ሚሊዮን የጦር ድሮኖችን ለማምረት እንዳቀዱ ይፋ ማድረጋቸው ከአሁኑ የበጀት ጭማሪ ጋር ሲደመር ሩሲያ በቀጣዩ የፈረንጆች ዓመት ወታደራዊ አቅሟን ለማጠናከር እየሰራች ስለመሆኑ ያረጋግጣል። ፑቲን ሉዓላዊነቷን ለምዕራባውያን አሳልፋ ሰጥታ በቅኝ ግዛት ውስጥ ትገኛለች ሲሉ የሚወቅሷት ዩክሬን በአንጻሩ ምዕራባውያን ወዳጆቿ የሚያደርጉላትን ድጋፍ እንዲያጠናክሩ መለማመጧን ቀጥላለች። ሩሲያ ለመከላከያ በሚል በረቂቅ ደረጃ ከመደበችው ቀጥተኛ በጀት በተጨማሪ ለብሔራዊ ደህንነት በሚል 38 ቢሊዮን ዶላር ለማውጣት አቅዳለች። ይህ በጀት ለመከላከያና ጸጥታ ተቋማት የሚተላለፍ ነው የሚሉ ተንታኞችም ሩሲያ በአጠቃላይ ከጦርነቱ ጋር በተያያዘ የምታወጣው ወጪ ከፍ ማለቱ አይቀርም ባይ ናቸው። ይህ አጠቃላይ የሩሲያ ወጪ ታዲያ የጠቅላላ ሀገር ውስጥ ምርቷን 8% ድርሻ የሚሸፍን ነው። ጦርነቱ በተጀመረበት የአውሮፓውያኑ 2022 ለመከላከያ ተመድቦ ከነበረው የ59 ቢሊዮን ዶላር በጀት አንጻር ሲታይ ደግሞ ሩሲያ በ2025 በቀጥታ ለመከላከያ ኃይሉ የምትመድበው በጀት ባለፉት 3 ዓመታት ጊዜ ውስጥ ከጥፍ በላይ የሆነና ከ145% ከፍ የሚል ጭማሪ ያሳያል። እንደ ተንታኞች ገለጻ ሩሲያ በጦርነቱ እንዲሁም ተያይዘው በተጣሉ ማዕቀቦች ሳቢያ ኢኮኖሚያዊ ጉዳቶች ደርሰውባታል። አሁናዊው የሀገሪቱ የዋጋ ንረትም 9% ደርሷል። የሩሲያ ማዕከላዊ ባንክ ግን ይህንን የዋጋ ንረት መጠን ወደ 4% ለማውረድ እቅድ ስለመያዙ እወቁልኝ ብሏል። ሩሲያ በኢኮኖሚው መስክ የገባችበትን ጦርነት ልታጠናክር እንደምትችል ደግሞ ምክትል ጠቅላይ ሚኒስትሩ አሌክሳንደር ኖቫክ ከሰሞኑ ጠቆም አድርገዋል። ወደ ምዕራባውያን ሀገራት የምንልካቸው ሸቀጦች ላይ ገደብ መጣላችን አይቀሬ ነው ያሉት ኖቫክ የትኞቹ ሸቀጦች ላይ ገደቡ እንደሚጣል ግን ይፋ አላደረጉም። ምናልባትም ገደቡ ለተለያዩ አገልግሎቶች በሚውሉት እንደ ዩራኒየም፣ ኒኬልና ታይታኒየም ያሉ የብረት ማዕድናት ላይ ሊሆን እንደሚችል ተገምቷል። ከሰሞኑ ከጦር ሜዳ ውጭ እየተፈጠሩ ያሉትን ነገሮች ያስተዋሉ ሁሉ የሩሲያና ዩክሬን ጦርነት አሁንም በርካቶችን እየቀጠፈ መቀጠሉ አይቀሬ እንደሆነ መረዳታቸው አይቀርም።